lane and the Xeno will go around. ከዛ ቻሌንጅ ልበለው አሁን ልጥራው ኮኔክት ፓርቲ አፕ ኮኔክት ቴክስት ላከለት ቼንጅ ካር ማርክ ይችላል እስቲ ለነገ ከዚህ ውጪ አሪፍ መኪና የለኝም ለጊዜው ካንስል አደረገ አራልፋቶ ገባኒ አሁን አልሰማው ግባዳ ጊዮን ላይ ነው የምጫወተው በፒሲሽ ግቢ አስተካከል እስከዛ ድረስ ለባለባለ አልሰማም ከዚህ በኋላ ቴክስት እያየው እኮ በቃ ህይወቴን ነው ያላላ ያዝ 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 አፍንጭን የሰጠሬ ጀለስ ኳላ ነው ስምንተኛ ናት አለ ልብ ካላት ድረስ ዳጊ ኦንላይን ስትገባ በፔስ ነገሬ ቴክስት አድርገኝ እና ክሪ ውስጥ ከታያለሁ አሁን የሆነ ግሩፕ ውስጥ እኔም በጊዜ በደንብ አላየሁም ግሩፕ ያዝ እንደዚህ አይነት ድሪፍት ያብቻለሁ እሺ ይሄን ሲጨርስ ነው ባይ ዘ ወይ ያስጀምረን የሚችለው
ጠፍተሻል እንዴ ግን? እየደረሱ ነው። ጀረስ ራሱ አምስተኛ ነው ያለች። እንዲህ ይዟታል ማለት ነው ከኔ ጋር። ሶስተኛ ላይ ቲ 50 ቆሷል አሰሞም ቀልዳለሁ እንዴ there should be no vale al samo ቀደበኝ በዚህ ጋር ስለ ተቀድ ያ ላይ ኤልፋር ሰበን ብለህ ሪያክት ናይስ ሬጅ Conquer, fight, conquer, customize, learn.